ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል? ይህ ሳምንታዊ አርት ስፖርት ሃይላይት ዝግጅታችን የለተ አርቡ ነው። ዛሬም እንደተለመደው የሀገር ውስጥና ዓለም አቀፍ ስፖርታዊ ጉዳዮችን አንስተን የምንወያይ ይሆናል። አብራችሁን ከቆያችሁ ሁለት ጉዳዮች መዘን እንነጋገራለን። የኢትዮጵያ አትሌቲክስ በፓሪስ ኦሎምፒክ ላይ ህመሙ ዳግም ከፍ ብሎ እየታየ ይገኛል። የህመሙ ምክንያቶች ምንድናቸው? አትሌቲክሳችን በተደጋጋሚ በተለይም በዓለም ሻምፒዮናና በኦሎምፒክ መድረኮች ላይ ከቀናት ወደ ቀናት ዝቅ እያለ መጥቷል። ወጥ የሆነ አቋም እያሳየ አይደለም። ምክንያቱ ምን ይሆን? እሱን መነሻ እናደርጋለን። በእንግሊዝ የኮሚኒቲ ሺልድ ዋንጫ ጨዋታ ይደረጋል። በማንቸስተር ዩናይትድና በማንቸስተር ሲቲ መካከል የሁለቱ ቡድኖች ግንኙነት በሳምንቱ ይደረግና ከሳምንት በኋላ ደግሞ የ2024-25 የእንግሊዝ ፕሪምየር ሊግ አዲሱ ሲዝን የሚጀምር ይሆናል። እዛ ላይም የተመለከቱ አጠር አጠር ያሉ መረጃዎችን ለእናንተ ለተመልካቾቻችን የምናቀርብ ይሆናል። ከስቱዲዮ በጋሹ አየልና ፋሲረዲ እዚህ እንገኛለን። እንዲሁም ደግሞ አለም ሰገር ሰይፉም የፕሮግራሙ አጋር መሆኑን ለመግለጽ እንወዳለን። በጋሽ እንዴት ሰነበትክ? አለሁልህ። ሰላም ነው? አለን። አምሮ ባህል ኦሎምፒኩ ነው? ምን ኦሎምፒኩ ማ ከትላንት ወዲያ የገጠመን እንቶ መቼም በቃ እንደዚህ አይነት ማንም የጠበቀው ነው። አሁን ከትላንት ወዲያ 3000 መሰናክል በጣም ምናልባት እኔ ከጉጉትም የተነሳ የእኛም አይነት ጭምር መሰለኝ ለሜቻን የጣለው እንጂ በጣም ጥሩ ብቃት የነበረው ምን እንደሆነ ታውቃለህ? ለሜቻ የሞሮኮ ሯጭ ኤልባካሊ ልክ ኃይሌ እንደሚያደርገው ነው የነበረው። ከለሜቻ ኋላ ሆኖ ነበረ ሲከተለው ዙሩ ቢከርም እነሱ አብረው ነበር። መጨረሻ ላይ አላማረውም ሲያከሩት እንትን አለና ያው እሱ አናዶን ምን ያምርበናል አመዳም ሆነን ቁጭ አለን። በቃ ደነገጥኩ። አይ በጣም ጥሩ። እንግዲህ ይሄ ውድድር ቀጥሎ ሲካሄድ የ10000 ሜትር ሴቶች ውድድር ዛሬ ምሽት 3:35 ላይ ይደረጋል። የ10000 ሜትር ሴቶች የፍጻሜ ውድድር እንግዲህ መልካም ውጤት እንዲገጥመን እንመኛለን። ከጥቂት ደቂቃዎች በኋላ ነው በዚህ ውድድር ላይ ኢትዮጵያን አትሌቶች በ10000 ሜትር ፍጻሜ የሚያደርጉ። 800 ሜትር ግማሽ ፍጻሜ ውድድርም በወንዶች ቀን 6:30 ላይ መደረጉ ይታወሳል። ነገ ውድድሩ ሲቀጥል የ10ኛ ቀን ውሎ ነው የሚሆነው በአትሌቲክስ። በዚሁ መሰረት የተለያዩ ርቀቶች ይደረጋሉ። ረፋድ 3:00 ላይ የማራቶን ፍጻሜ ውድድር ይደረጋል። በወንዶች ምሽት 2:25 ላይ 800 ሜትር ፍጻሜ የሚደረግ ይሆናል። በወንዶች ምሽት 3:25 ላይ 1500 ሜትር ፍጻሜ የምንሳተፍ ይሆናል። እሁድ ረፋድ ላይ ደግሞ የማራቶን ሴቶች ውድድር ተደርጎ የፓሪስ ቆይታችን የሚጠናቀቅ ይሆናል። በቀሪ ውድድሮቻችን እንግዲህ መልካም ውጤት እንዲገጥመን እንመኛለን ለማለት እንወዳለን። በጋሻው የፓሪስ ኦሎምፒክ ከመጀመሩ አስቀድሞ በዚህ በአርት ስፖርት ሃይላይት ዝግጅታችን የተለያዩ ጉዳዮችን እያነሳን ያለፉ ታሪኮቻችንን እያነሳን እያጣቀስን ትውስታ ብለን ነበር። ውድድሩ ከተጀመረ በኋላም ከወደ ፓሪስ የሚሰሙ አጃኢብ የሚያሰኙ ዜናዎችን ለተመልካቾቻችን ስናቀርብ ቆይተናል። አሁን የኦሎምፒክ ውጤቶቻችን በየኦሎምፒኮቹ የነበሩበት አካሄድና ስኬታቸው ምን ይመስላል የሚለውን ብንመለከት መልካም ነው ብዬ አስባለሁ። ለጠፉት ጥፋቶች፣ ለተፈጠሩ ችግሮች የሚመለከታቸው አካሎች ኃላፊነት መውሰድ አለባቸው። በተለይ ደግሞ እንዲህ አይነት የኦሎምፒክ መድረክ ላይ ስኬታማ ሳትሆን ስቀር የምትሰጠው ምክንያት ውሃ ሊያነሳ ይገባል። ግልጽነት፣ ተጠያቂነት በእግር ኳሱ ላይ ይኑር እንደምንለው ሁሉ በአትሌቲክሱ ላይ መኖር አለበት። በተለይ ኦሎምፒክ ሲመጣ አገር የምትሸበርበት ምክንያት ምን እንደሆነ በግልጽ መነጋገርና መፍትሄ እንዲመጣ የሚመለከተው የመንግስት አካልም የሚኒስቴር መስሪያ ቤቱን ጨምሮ እስከ ላይ እስከ ክቡር ጠቅላይ ሚኒስትር ድረስ ለጉዳዩ ትኩረት ተሰጥቶ ሌሎች ምን ሰሩ፣ እኛስ ምን መስራት አለብን፣ ክፍተታችን፣ ችግራችን ምንድን ነው፣ አትሌቲክሳችን ከጊዜ ወደ ጊዜ ስኬታማ ማይሆነው በቶርናመንት ውድድሮች ላይ በዓለም ሻምፒዮና በኦሎምፒክ መድረኮች ላይ ውጤት እየጠፋብን ያለው ለምንድን የሚል ከፍተኛ ጥናትና ትልቅ ንቅናቄ ያስፈልጋል ባይ ነኝ እኔ። ለምሳሌ ቤጂንግ ኦሎምፒክ ላይ 4 ወርቅ ሜዳሊያዎች ካመጣን በኋላ ከዛ ወደዚህ ያሉ ውጤቶቻችንን ስናየው ወጥ ያልሆኑ ናቸው። 2 ተከታታይ ኦሎምፒኮች ላይ አንዳንድ የወርቅ ሜዳሊያ ብቻ አምጥተን ያጠናቀቅንባቸው ጊዜዎች እንዳሉም ታሪኮች ያሳዩናልና የኦሎምፒክ ውጤታችን ወደኋላ ማለት ምክንያቱ ምን ይሆናል? ከምክንያቱም ባሻገር በጋሻው ለኦሎምፒክ ውጤታችን መቀዛቀዝ ምንድን ነው ችግሩ የሚለውን ከኢትዮጵያ አትሌቲክስ ፌዴሬሽን ከኦሎምፒክ ኮሚቴም ሰፋ ያለ ማብራሪያ፣ ግልጽነት፣ ተጠያቂነት ያለበት
መግለጫ እንጠብቃለን። ምክንያቱም እኛ ይሄንን ፕሮግራም ዛሬ አርብና ቀርቦና ሰኞ ወይም ማክሰኞ ወይ ሮብ ሉካም ቡድኑ ወደ ኢትዮጵያ ይገባል ተብሎ ይጠበቃል እና በዛ ላይ ተከክለኛ ማብራሪያ ለሽንፈታችን ምንድነው? ካሰልጣኞችም በኦሎምፒኩ በኩል 10000 ሜትር ላይ ለምን ተሸነፍን? ቦንዶች 5000 ሜትር ላይ ለምን ውጤታማ መሆን አልቻለም? ታያጅ ጉዳዮች አንስተን መፍቴይና ምክንያቶቹ ቢነገሩ መልካም ነው ብዬ አስባለሁ። እንደዚህ ሲነገሩ ለተፈጠሩ ችግሮች ደግሞ ለምን ብሎ የሚጠይቅ ራሱን የቻለ ተቋም ወይም ደግሞ የብሔራዊ ፌዴሬሽኑም መፍቴ መስጠት አለባቸው። ሌሎች አትሌቶቻችንም እዚህ ላይ ማብራሪያ መስጠት ይጠበቅባቸዋል ብዬ አስባለሁ። በተለይ ደግሞ የአትሌቲክስ ውጤታችን እየታመመ ነው። ቤጂንግ ላይ 4 ወርቅ አምጥተናል። ከዛ በኋላ ባለው አካሄዳችን እያገኘን ያለ ነው ውጤት ለምን ሊቀዘቅስ ቻለ? ቤጂንግ ላይ 4 የወርቅ ሜዳሊያ ስናመጣ ለንደን ላይ 3 የወርቅ ሜዳሊያዎች አምጥተናል። ከዛ ሪዮ እና ቶኪዮ ላይ አንዳንድ የወርቅ ሜዳሊያዎች ብቻ ነው ያመጣነው። ሪዮ በጣም አሸማቃቂ ነው የምትለው ነበር። ይባስ ብሎ ቶኪዮ ላይ ደግሞ 1 ወርቅ 1 ብርና 2 ነሐስ 4 ሜዳሊያ ብቻ ይዘን የተመለስንበት ብዙ ጭቅጭቅና ውዝግብ ይዘን የመጣንበት ነበር። አሁን ደግሞ የፓሪሱ ከፍ ያለ ንግግሮች የበዙበት እየሆነ ነው። አዎ ፋሲሎ ነው የሪዮ ስትል ምን ተዛሊ መሰለ ማሪ ዲባባ ነበረች በማራቶን የናስ ሜዳሊያ መጣችው። ግን እዛ ከነበሩት ከተጓዙት አባላት መካከል ጎበዝ እንትን አለፍሽ አይደል ማጣሪያውን አለፍሽ ሁሉ ተበላለች። እሷ እኮ ማራቶን ማጣሪያ እንኳን እንዳለውና እንደሌለው ማያውቁ ሰዎች ናቸው ሄዱት። ማጣሪያውን አለፍሽ ጎበዝ ማሪ ምናምን እሷ ናስ ሜዳሊያ ነው ያመጣችው። ያ ውድድር ብዙ ነገር ያስተምረናል ብለን ጠብቀን ነበር። በሪዮ ኦሎምፒክ ላይ ጥሩነሽ የናስ ሜዳሊያ ባለቤት ነች በ 10000 ሜትር። አግን መቼም ማትረሳት አልማዛያና ነው። በትክክል አልማዛያና እንደዚህ አይነት ፍጥነት መቼም ኦሎምፒክ ላይም ሊታይም አይችልም። አልማዝ 10000 ወርቅ ስታመጣ የነበራት ፍጥነት የነበራት አቅም በጣም ልዩ ልዩ ነበር። ዓለም ነው ቆሞ ያጨበጨበላት። ያንን ነገር ያው ከባድ ነው። ከ10000 እንደገና 5000 ማጣሪያ ተወዳድራ እንደገና ለፍጻሜ ደርሳ ናስ ነው ያመጣችው። በጣም በጣም ቆሞ ህዝብ ሁሉ ነው ያጨበጨበላት። እንዲሁም ፈይሳ ሊሊሳ ማራቶን አዎ መሰረት ደፋር ለንደን ላይ ወርቅ ካመጡት መካከል እንዲሁም ደግሞ በ5000 ሜትር ሴቶች ጥሩነሽ ዲባባ በ10000 ሜትር ሴቶች ቲኪ ገላና በለንደን የሴቶች ማራቶን ውድድር ወርቅ አምጥተው ነበር ሶስቱ። ከዛ በኋላ የሲልቨር ሜዳሊያው ደጀን ገብረ መስቀልና ሶፊያ ሰፋ በ5000 ሜትርና 3000 ሜትር መሰናክል አምጥቷል። ታሪኩ በቀለ ጥሩነሽ ዲባባ እንዲሁም ደግሞ አበባ አረጋዊ የነሐስ ሜዳሊያዎች አምጥቷል። ታሪኩ 10000 ሜትር ወንዶች፣ ጥሩነሽ ዲባባ 5000 ሜትር ሴቶችና አበባ አረጋዊ 1500 ሜትር ላይ ውጤታማ ሆኗል። በራዮ ብቸኛው ወርቅ አልማዝ አያና ናት። ቀደም እንዳልከው ወርልድ ሪከርድ በሆነ ሰዓት 10000 ሜትር ስኬታማ ሆናለች። የብር ሜዳሊያ ያመጡት ገንዘቤ ዲባባ በ1500 ሜትር እንዲሁም ደግሞ ፈይሳ ሊሊሳ በሲልቨር ማራቶን ማምጣት ችሏል። የብር ሜዳሊያ ማምጣት ችሏል። ታምራት ቶላ፣ ማሪ ዲባባ እንዲሁም ደግሞ ሃጎስ ገብረህይወትና እነኚህ ቀደም ሲል የጠቀስኳቸው አትሌቶች እንዲሁም ጥሩነሽ ዲባባ የነሐስ ሜዳሊያ አምጥቷል። ሰለሞን ባረጋ በቶኪዮ 10000 ሜትር ብቸኛው የወርቅ ሜዳሊያ አምጥቶልናል። ለሜቻ ግርማ ከትላንት በስቲያ እጅግ አሳዛኝ በሆነ መልኩ 3000 ሜትር መሰናክል ላይ ለወርቅ ስንጠብቀው ወደቀብን፣ ብር አምጥቶ ነበር። ጉዳፍ ጸጋዬ በ5000 ሜትር እንዲሁም ደግሞ ለተሰንበት ግዳይ በ10000 ሜትር የነሐስ ሜዳሊያዎችን አምጥቷል። አንድ ወርቅ፣ አንድ ብር፣ ሁለት ነሐስ፣ በድምሩ 4 ሜዳሊያዎችን ይዘን ተመልሰናል። አሁን ከእለት ወደ እለት አትሌቲክሳችን ዲክላይን እያረገ ነው። ሀገራዊ መፍትሄ፣ ሀገራዊ ንግግር፣ ሀገራዊ ለውጥ በአሁን ሰዓት ለአትሌቲክሳችን መምጣት ያስፈልጋል። ኬንያ አትሌቲክሷ በታመመበት ጊዜ ዘግታ የሰራችው ነገር አለ። ከዚህ ፕሮግራም አስቀድመን ያነሳ ነው አንድ ጉዳይ አለ። ያም ጉዳይ ምንድን ነው? ለለውጥ መስራት ነው። በግል አሰልጣኞች አትሌቶቻችን እየሰለጠኑ ምቾት ለነሱ ነው። በዚህ አጋጣሚ ክብራትና ክብራን ተመልካቾቻችን፣ ስለ አትሌቲክሱ ስናወራ አትሌቲክሱን አይደለም መዋቅሩንና አካሄዱን ነው ቢስተካከል ብለን ሌሎች ሀገሮች ስኬታማ የሆኑበት መንገድን እኛም ተከትለን ለምን ስኬታማ አንሆንም ብለን መነጋገር ያለብን ብዬ አስባለሁ እንጂ አትሌቶቹማ በጣም ጀግናዎቻችን ናቸው። በላባቸው በደማቸው ነው እዚህ ያመጡት። እነሱ ሌሊት ከጅብ ጋር እየተጋፉ ከሌሊት
በቂ የሆነ የመለማመጃ ቦታ ሳይኖር ወደ ውድድር ቦታ ሲሄዱ በመኪና ተገሽተው የሞቱ አትሌቶች እንዳሉም ታቃለ የጎዳና ላይ ትሬኒንግ በሚሰሩበት ጊዜ እናንተ ለኛ ወርቆቻችን ናችሁ። ወርቅ ማምጣት አለማምጣት ሳይሆን አትሌቶቹ ለኛ ወርቆች ናቸው። ግን ደግሞ ሲስተሙ ወርቅ እንዳይመጣም ይሆንበት በደመቅንበት መድረክ ላይ እንዳንደምቅና ስኬታማ እንዳንሆን የሚያደርገውን አሰራር ለምን መቀየር አልተቻለም? ቦታው ላይ ያሉ ሰዎች ይሄንን መቀየር ለምን አልቻሉ? እኔ እኮ ቀድበ ያነሳው ለይ ነው የማሪ ያልኩክ የዚህናል ምንም ስለ ሩጫው ምንም ነገር የሌለው ሰው ይዘከምትድ ነገ ተስፋ ያላቸውን ሰዎች ልክ ዘንድሮ እንደተካሄደው ተጣባባቂ ተባሉት መሄዳቸው ነው ያስደስቱኝ። ተጣባባቂ ተባሉት ያሁን ከዛ በኋላ ቶኪዮ ላይ በተደረገው የኦሎምፒክ ውድድር ላይ ጭቅጭቅ ነበር፣ ረብሻ ነበር። አትሌቶችን የሚመርጠው አትሌቲክስ ፌዴሬሽኑ ነው። ልክ ነው። እንዴት እንደዚህ ሆነ? ያ ነገር መፍቴው ምላሹ ምን ሆነ? በምን ተስማማችሁ? ተድበስብሶ ማለፉ ለዛሬው ጥሩ ውጤት አለመገኘት ምክንያት ነው። ያኔ ጀግናው አትሌት ደራርቱ ቱሉ ኡስት ነበር። ልክ ነሽ፣ ጮቶ ልክ ነበር። ዛሬ ለምን ዝም አለች? ተረኛው ነና ገዛይ መጮ ጀመረ። ለምን ደራርቱ ጥሩ ይዛለች? አትሌቶች ከኔ ነው መሄድ ያለባቸው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ነች። አትሌቶችን መምረጥ ያለብኝ እኔ ነኝ። ልክ ነው። ይሄ ምንም ከዛ ኦሎምፒኩን ባሁኑ እኔ እጄን አላስቀባው። ሁሉንም አትሌቶች ያመጡት እነሱ ናቸው። ተቋሙ ወዴት መጣ? ወደ አትሌቲክስ ፌዴሬሽን። አትሌቲክስ ፌዴሬሽኑ ስህተቱ ምንድን ነው? ያን ሁሉ ዝግብ ለምን ተነሳ? ማስተባበያስ ለምን በየጣቢያው የተለያየ ማስተባበያ ይሰጠ ነበር? እንደ ልታናገረን ሁሉ ፈቃደኛ አይደለችም። አዎ ስብሰባ ላይ ቆይቼ ተናድጄ ስለነበረ የተለያየ ምክንያቶችን ከጀግናው አትሌት ሰምተናል። ስለ አትሌቶቹ ስሜት ከሷ በላይ የሚያቅ ማንም የለም። ግን ለምን ዛሬ ለምን ማልቀስ ተፈለገ? ትላንት ደራርቱ እኮ ስታለቅስ የኢትዮጵያ ባንዲራ ሲሰቀል እሷ ስታለቅስ አብረን አልቅሰናል። ጀግናችን ነቻ። ስለዚህ የእውነት የዘራከውን ጤፍ ዘርተ ጤፍ መጠበቅ ነው። ጤፍ ባልዘራበት ምን ትጠብቃለህ? ስለዚህ ጀግኖች ሳይከበሩ ፓሪስ ላይ ስንት አመት በኋላ ለኢትዮጵያ ወርቅ ያመጣው ገዛኛ በራ ሲድኒ በማራቶን ወርቅ ያመጣው ኢትዮጵያን ወርቅ ያረገ ጀግና አትሌት የአትሌቲክስ ፌዴሬሽኑ ምክትል ፕሬዝዳንት አንተ እንዴ? እኔ እኮ ሐሳብን ካልገለጽ እኮ ሐሳብ መገላለጽ ክፋት አለው እንዴ? ሐሳብ ስገልጽ ቂም የሚያዝብህ ከሆነ እንዳይገባ የምትባል ከሆነ ዘርበል የምትባል ከሆነ ለምን የሚል ሰው ይጠፋል እንዴ? ጀግናው አትሌት እኮ ደራርቱ የሁላችንም ጀግና ነች። ኖ እንደዚህ መሆን የለበትም። ገዛኝ እኮ እንደዚህ አይነት ጀግና ሰው ነው ምናምን ኖ ብላ ማስተባበል ማምጣት መቻል ነበረባት። ለምን ተደበሰበሰ? ለምን ዝም ተባለ? ሰኞ ማክሰኞ ሮብ ይመጣሉ ይሰጡናል እኮ መግለጫ። ግን ለምን እዛ ደረጃስ ለምን ይደረሳል? ጀግኖችን ሳናከብር ሌላ ጀግና ከየት እንፈጥራለን? ጀግናን ስታከብር እኮ ነው ጀግናን የምታመጣው። በጀግናን ሳታከብር ጀግናን መጠበቅ የዋህነት ነው። ስለዚህ እኔ በዚህ ነገር ላይ እንደውም ህዝቤ ሆይ ፍረድ እንዲል ታምሩ አለሙ ፌስቡክ ላይ ያጋራን ጽሑፍ አለ። እዛ ጽሑፍ ላይ ጀግኖች መግቢያ አጥተው እነ መሰረት ደፋር፣ ገዛኛ በራ፣ እንደገና የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ምሩጽ ይፍጠር ቢኒያም ምሩጽ አትሌቲክሱ ላይ ምንም አላደረገም። ልክ ነው። እሺ እስማማለሁ። ግን አባቱ ታሪክ ሰርቷል። የሞስኮ ኦሎምፒክ ላይና ከሞስኮ በፊት በተካሄደ ውድድር ላይ የናስ በ1972 ይመስለኛል የናስ ሜዳሊያ ምንም ባለቤት ምሩጽ ይፍጠር በሞስኮ ኦሎምፒክ ላይ በ5000 በ10000 ተወዳድሮ ድል በድል ያደረገው የሱ ልጅ ነው። ምን ማን ነው ሲባል እኮ ለወሬም ይመቻል። ይሄ የጀግናው አትሌት የምሩጽ ይፍጠር ልጅ ቢኒያም ምሩጽ ይባላል። ገበያ ነው። በ1980 የሞስኮ ኦሎምፒክ ላይ ሁለት ወርቅ ሜዳሊያ አምጥቷል በ5000 ሜትር እና በ10000 ሜትር ወንዶች። ከዛ በፊት በነበረው በ1972 የሙኒክ ኦሎምፒክ ላይ ደግሞ የነሐስ ሜዳሊያ ማምጣት ችሏል በ10000 ሜትር ውድድር ላይ እና በ2008 የቤጂንግ ኦሎምፒክ ላይ የኢትዮጵያ ኦሎምፒክ ቡድን ባንዲራ ያዥ ወይም ደግሞ ፍላግ ቤሪየር ሆኖ ያገለገለ ሰው እንደነበር
ላስተውሰው ዳል ገዛኛ በራ ሲናገር ኮፍያ አርጌ ነው የሰው መግቢያው ሲጂ እንዳልታ እንዳይታወቅብኝ ኮፍያ አርጌ ነው የገባውታል። ይሄ ከባድ ነገር ነው። ይሄ ምን ነው ያመለክ? እኛ ሳንዋደድ እኛ ሳንፋቀር ለአትሌቱ ምን ብለን ነው የምንሰብከው? አትሌቱስ ምን አይነት ውጤት ተጠብቃለ? እንዴ ገዛኛን አይቶ አድንቆ የነበረ አትሌት መሰረትን ሲያደንቁ የነበሩ አትሌቶች ነገ የኛ ስጣፋንታ ምንድነው ነው የሚሉት? ስተቶች ቢኖሩ በጠረጴዛ ዙሪያ ተነጋገራለ እንጂ ሰው አገር ላይ አገባም ትገባለ ሂዳት ትሄድም እዚህ ደረጃ ላይ ለምን እንድራረሳለን? ጀግኖችን ማክበር መሰልጠን ነው እንጂ እንትን ማለት አይደለም። ለምን እንቆለላለን? ብዙ እኔ ህዝብ ይፍረድ በጣም አሪፍ ጽፍ ነው ታምሩ የሚጽፋቸው ብዙ የኦሎምፒክ ከፓሪስ ያለ የሚጽፋቸው ጽፎች ይመቹኛል። አቀም አለክ ይዘልተር ትችላለ ኦሎምፒኩም ሊፈቅድልክ ይችላል በገንዘብም በራስ ወጪ ምንም ማድረግ ትችላለ። ግን ጀግኖችን ማግለል ከባድ ነው። አሁን ጽጌ ድጉማ ሰልጣን አትገባ ምር ተብሏል። ለምን እቺ በስንት መከራ እዚህ ጋር እንደደረሰች እሷ ነች መታቀም እሷና አሰልጣኛው ናቸው መልኩት። እንደዚህ አይነቶችን ሌላ ጽጌ ድጉማ ለማግኘት መጣር መቻል አለበት። በትክክል ሲያውን በሪዮ ላይ ወርቅና ናስ ያመጣችው ከቢኒሻንጉል ነው የተገኘችው አልማዝ አልማዛየና እንደገና ጽጌም ተደገመች። ስለዚህ ቢኒሻንጉል ላይ የሆነ አቅም አለ ማለት ነው። ልክ ነው። ትኩረት ልታደርግበት ይገባል። እዚህ ቦታ ላይ በዚህ ርቀትም አቅም አለ። ስለዚህ ስራ መስራት ነው። የተዘጋጀ ከመብላት ስራ ሰርቶ የመጡትን አሰልጣኞች እድል መስጠት ነው። በተለያየ ጊዜ እድሎችን ስታገኝ የተዘጋጀማ ማን ያቀርባል? አንድ አራት ነጥቦችን እናንሳ። የመጀመሪያው ጉዳይ በጋሻው እኔም አንተም እዚህ ከተማ ነው እንግዲህ ያለ ነውና ሁሌ የዓለም ሻምፒዮናና በተለይ ኦሎምፒክ ሲመጣ ታዳጊ ህፃናት በየሰፈር ሩጫ ውድድር ያደርጉ ነበር። ያን ስሜት ተመልክታል? ቀዝቅዞብኛል። ሜቢ ወይ ካለውበት ሰፈር አቆ ያለ ልክ ነው ያየለም በጣም ተቀዛቅዟል። ያንን ይሰጡን የነበሩ ጀግኖቻችን በላባቸው በደማቸው ያመጡት ውጤት ለሌሎችም አትሌቶች ኢንስፓየር ያደርጋል። ሚገርምህ እኮ በዚህ ውድድር ላይ ከተሳተፉ ወጣት አትሌቶች አብዛኞቹ አሪያ የቀነኒሳ በቀለ ነው፣ አሪያ ኃይለ ገብረስላሴ ነው፣ አሪያ የመሰረት ደፋር ናት፣ አሪያ ገብቷላ። በጣም ብዙ አሪያዎችን አይተው የመጡ አትሌቶች ናቸው። አንደኛው ነጥብ ይሄ ነው። አሪያ ለመፍጠር ሰላማዊ የሆነ ከባቢ አየር ነው። ኦሎምፒክ በባህሪው ሰላማዊ ስፖርት ነው። በጣም የከፋ ነገር እያረክ ተተኪ ማምጣት የሚቻል አይመስለኝም። በጣም ጀግኖች ተብለው የተቀመጡ ሰዎች አሁን ለምሳሌ አንተ እኔን የምታከብረኝ ባለኝ ኮንትሪቢዩሽን ነው። ስላገለገልኩ ነው የምታከብረኝ። ላገለገለ ሰው ደግሞ ክብር ትሰጧል አይደለም? ይሄ ዓለም አቀፍ ክብሮችም ሊሰጡ ይገባል። እና እንደዚህ አይነት ነገሮች ላይ በየሚዲያዎቹ እንሰማ ነበር እናይ ነበር መረጃዎች እኛ ጋርም ይደርሱ ነበር። እና ለምንድን ነው ያገለገሉ ሰዎች መገፋት የተፈለገው? ሲመጡ በዚህ ጉዳይ ላይ የተሳተፉ ሰዎች ግልጽ ማብራሪያ መስጠት አለባቸው ብዬ አስባለሁ። ለምን ገዛኛ በራ ተገፋ? ለምን መሰረት ደፋር ተገፋች? ትልቅ ኦሎምፒያን ናት አይደለ? መሰረት እኮ እንደውም ቢሆን በብዙ ነገር ተጻጻፈ የ5000 ሜትር ሴቶች አሸናፊዎችን መሸለም የሚገባት አትሌት ናት። በቃ ትክክል። ገዛኛ በራም እንደዚሁ አይደለም? የሀገር ውስጥ እቺ እንዲ ሰርክላዊ አለመግባባት ትቅርና በአለም አቀፍ ደረጃ ፕራይዝ ልታረጋቸው ልታጀግናቸው ይገባ ነበር። ለምን ይሄ ሊሆን ይችላል? ለምን ይያልን ነው የምንጠይቀው? ለምን ስንት ጊዜ ያገለገሉ ትልልቅ ሰዎች 7 ኦሎምፒክ ላይ ተሳተፉ ጋሽ ገበያውን እንደዚህ ማድረግ ለምን አቶ ገበያው ታከለ ለምን እንደዚህ ማድረግ ያስፈልጋል? ቅሬታዎች ቀርቧል፣ እነኚህ ሰዎች አቅርቧል። የሚቀርቡ ቅሬታዎችንስ እንዴት ነው የሚፈታው? እናስተካክላለን? በስራ መደራረብ ነው ይሄ የሆነው ወይስ ደግሞ ዴሊበሬትሊ ነው እንደዚህ ሊሆን የቻለው? በርካታ ህጸጾች እየተመዘዙ ነው። ከቶኪዮ ኦሎምፒክ የጀመሩ ህጸጾች አሁንም ወደ ፓሪስ ደርሷል። ሎስ አንጀለስ ላይ ያለመምጣታቸውን እርግጠኛ አንሆንም። ስህተት ሲሰራ አድሚት ማድረግ ነው ስህተቱን። አድሚት አድርገ ደግሞ ለማሻሻል መሞከር ነው። አስተዳደራዊ ጉዳይ እያልን የምናልፈው የነበረው ጉዳይ ነው። የአስተዳደራዊ ጉዳይ ጫና ወደ አትሌቲክሱ ይመጣል። አሁን ለምን እንደዚህ ያደረጋችሁ? አሁን ቅሬታ ቀርቧል። ከጀግናው አትሌት ኃይሌ ገብረስላሴ ጀምሮ እስከ አሰልጣኝ ድረስ እስከ
ጸጌ ድጉማ ሰልጣን ድረስ ፍትን ፈልጋለን ብሏል። ምን አይነት ፍትህ ነው የሚሰጣቸው? የተፈጠሩ ችግሮች እንዴት ነው መልስ የሚያገኙት? አይኖ አሁን ውድድር ላይ ሊሆኑ ይችላሉ። ሲመጡ ግን ትልቅ ፕሬስ ተዘጋጅቶ ለምን መባል ያለበት ይመስለኛል። የኦዲየንሶቻችንም ጥያቄ ስለሆነ ነው። ዝም ብለንም አናልፈውም። ብዙ የተነሳ ስለሆነ በዝምታ ማለፍም ላልተገባ ስራር ተባባሪ መሆንን ነው የሚያሳየው አይደል? አትሌቲክሳችን ላይም ጥንቃቄ ሊደረግበት ይገባል፣ ሊታሰብበት ይገባል አሉ በጋሻው። ልክ ነህ። አሁን ይወል ኦሎምፒክ 4 አመት ነው። ታስታውሳለህ 800 ሜትር መሐመድ አማን ሜዳሊያ ነበር። በአሁኑ የለንም። ምንድነው ስህተታችን? ለምንድነው ማንሰራው? ወጣቶችን ታዳጊዎችን ለማፍራት እኔ በእኔ ዘመን ፋሲል አንተ ስልጣን ስትይዝ የአትሌቲክስ ሙክ የኦሎምፒክ ስትይዝ ምን አደረኩ? ለዚች ሀገር ምን ምንም አዲስ ፊት አዲስ ልጆች ጀግኖች ምንካፈለው በ10ሺና በ5ሺ እሱንም አሜሪካኖች ሁሉም እየመጡብን ነው። አጫጭር ርቀቶች 3000 500 800 ሜትር ለምን ጦር ወርወራ ለምንድነው ማንካፈለው? ችግራችን ምንድነው? ኦሎምፒክ ምንም በመጣ ቁጥር ይሄ መንገድ ሁሉ ስሙዝሊ ይሄዳል። ግን ይሄንን መንገድ ገና ካሁን ኮረኮንች ካደረገበት ማን በዚህ በኩል ያልፋል? ትኩረት ደግሞ አጫጭር ርቀቶች ላይ ስራ ስለሚፈልግ ብዙ አሰልጣኞች ደፍረው አይሰሩትም። በትክክል ለምን እንደሆነ ንግረግ ደፍረው ሰርተው አብቅተው ሲያመጡ ለነዚህ አሰልጣኞች ነው ክብር መስጠት ያለብን። ስለዚህ ነገ ደግሞ ሌላ ኦሎምፒክ ስለሚመጣ ለዛ ኦሎምፒክ ቅድመ ዝግጅት ለማድረግ ዛሬ ነው ጠንክረን መስራት ያለብን። ይሄ ያለፈ ወርቅ ብር ናስ እኛ ሁሌ እንዳገኘን ነው። ዘንድሮ አንገታችንን ደፋነች። አዎ ክብራትና ክብራን ተመልካቾቻችን የአርት ስፖርት ሃይላይትን እየተከታተላችሁ ነው። እንደ ሄለት ሐሳቦች ስናነሳ መሻሻል የተሻለው መንገድ እንዲመጣ የተዘጉ በሮች ካሉ በማውቀም ባለማውቀ ተከፍተው አትሌቲክሳችን ስኬታማ እንዲሆን ከመሰብ ነው። የተፈጠሩ ችግሮች አሉ። በተለያዩ የሚዲያ መድረኮች በሶሻል ሚዲያም በሚኒስትሪ ሚዲያም ቅሬታዎች ቀርቧል። የቀረቡ ቅሬታዎች ላይ ደግሞ የሚመለከታቸው አካላት መልስ እንዲሰጡ ይሁን የሚል ነው የዛሬው ፕሮግራማችን አላማ። እነታውን እየተመለከተን ዝም ብሎ ማለፉም ተገቢ ነው ብለን ስላላሰብን ዛሬ የሃይላይት ዝግጅታችንን በሚደረጉ ድድሮችና እስከ ዛሬ ተደርገው ስኬታማ በሆንባቸውም ባልሆንባቸው ላይም ትኩረት አድርገን ሐሳብ ሰጥተናል። ባቀረባችሁት ሐሳብ ላይ ተከፍተናል። ቅሬታ አለን የምትሉ ካላችሁ በራችን ክፍት ነው ለማስተናገድና ባላንስ በሆነ መልኩ ምክንያታዊ በሆነ መልኩ ለማስተናገድ ዝግጁ ነን ብለን እናስባለን። የትከሻ ለትከሻ መለካካቶች፣ መገፋፋቶች፣ አጓጉል የቃላት መወራወሮች አትሌቲክሳችንን አያሳድግም። ብቸኛው መንኮራበትና ሐቃችን አሁን ይህን ቀረጻ ልናደርግ ስንመጣ የሌሎች የዲፓርትመንት ባልደረቦቻችን ብዙ ነገር ሲያነሱ ነበረ። እንዴ ዝም ትላላችሁ? አትሌቲክስ ወዴት? አየ የሁሉም ሰው ኢንትረስት ነው፣ የሀገር ኢንትረስት ነው። አዘይ እንደም ዘዴ ደግሞ ኢትዮጵያ ከፍ ልትል የምችልበት መድረክ ስለሆነ በዛ መልኩ ታሳቢ እንዲደረግ ለማለት እንወዳለን። ግን ደግሞ ለተነሱ ሀሳቦች፣ ለተፈጠሩ ቅሬታዎች፣ ለመጡ ውጤት ላመጡም ላላመጡም ነገሮች የሚመለከተው አካል ምላሽ የሚሰጥበት ይሆናል። አትሌቲክሳችን በቀሪዎቹ ውድድሮች ደግሞ ውጤታማ እንዲሆን እንመኛለን። በሴቶች 10000 ሜትር፣ በሁለቱም ጾታ የማራቶን ውድድርና የአጭር ርቀት ውድድር ላይ የተሻለ ውጤት አምጥተን ምናልባት በመጨረሻው ሰዓት የምንናፍቀውን ወርቅ ቀነኒ ኬንያ ለሚቻ ያው በሙሉ ጤንነት ላይ እንደሚገኝ ከፌዴሬሽኑ ሰምተናል። ከፌዴሬሽኑ በጣም በጥሩ ትልቅ አቅም ያለው አትሌት ነው። ከ1980 ከሸቱ ቱራ በኋላ መሰናክል በኋላ በጣም ትልቅ አቅም ያለው ልጅ ነው። ሁሉም ሶስቱም አትሌቶች አቅም አላቸው። ከትላንት ወዲያም ምናልባት ያ አጋጣሚ ተፈጥሮ ባይወድቅ ኖሮ ለሜቻ ትልቅ ደረጃ ሊደርስ የሚችልበት እድል ሰፊ ይሆን ነበር። ነገር ግን ያ አጋጣሚ ተፈጥሯል። ኤልባክሊ እጅግ በጥሩ ሁኔታ ውድድሩን መጨረስና ማሸነፍ ችሏል። አሁን አትሌቲክሳችን ላይ ሁሌ የሚያመኝ አትሌቲክሱ ታሟል ብለን ርዕስ እንድናነሳ የሆነበት ውጤት በአጭር ርቀቶች የለንበትም ነበር። በመካከለኛ ርቀቶችና በረጅም ርቀቶች ላይ ደግሞ ካሉ ወደ የሉም እየተጠጋ ነው። ተፎካካሪያችን በስቷል። በወንዶች 10000 ሜትር ተመልክተናል። በወንዶች 5000 ሜትር ማጣሪያ ላይም በጣም ጥሩ ውጤት አስመዝግቦ አትሌቶቻችን ወደ ፍጻሜው ቢያልፉም
ግን ደግሞ በርካታ ተፎካካሪዎች እንዳሉ ተመልክተናል። የዩጋንዳው የ10000 ሜትር ባለድሉ ጆሹዋ በዲካም ምክንያት አይሳተፍም የሚል መረጃ ቢወጣም ግን ደግሞ ሌሎችም ያሰጉ አትሌቶች አሉ። ጥንቃቄ መደረግ አለበት። እንደ ብሔራዊ ቡድን አሰልጣኝ በተለያዩ አሰልጣኞች መሰልጠናቸው ችግር ያመጣ አይደለም። የኛ መሰረታዊ ጥያቄ ያ ነው። ይሄ አስተዳደራዊ ጉዳይ ስለተነሳ ነው እንጂ እዛው የሚመለከተው የመንግስት አካል ቁጭ አርጎ መፍትሄ ማምጣት አለበት ለህዝቡ ካሰበ። ታስተውሳለህ 5000 እና 10000 መቅረት አለበት ኦሎምፒክ ላይ እኮ ተብሎ ነበር። ለምንድን ነው ኢትዮጵያና ኬንያን ስለሚያሸንፉ የምስራቅ አፍሪካ በቃ የነሱ ብቻ ነው ተብሎ ነበር። ለካ የነሱ ብቻ አይደለም ከሰራ እኛ ማምጣት እንችላለን ብለው ይው ሰርተው መጡ። እኛ ስለምን አናመጣ? ለምን አንሰራ? አቅማለን። በእውነት በእውነት አቅማለን። በየቦታው ከሄደ ቀድም ገልጫለሁ ቤንሻንጉል ላይ አቅማል። በየቦታው በየቦታው ከሄደ ወጣት አሰልጣኞች አሉ። አቅም ያላቸው አሰልጣኞች አካዳሚዎችም አካዳሚዎች ላይም ትኩረት ማድረግ ጀግኖች ናቸው። ምንም ባል ሰርቲፊኬት እንኳን ቢያመጡ ለኛ ጀግኖች ናቸው። ይመረቃቸው መረቃ ፈጣሪ ለእናንተ ከፊት ሆኖ ስራውን ይስራላችሁ። አሜን። ተቀሪ ውድድሮች ቀሪ ቀናቶች ላይ ሳቅ የምንልበት ወርቅ ለሀገራችን የሚበረከትበት የውድድር መድረኮች እንዲሆኑ እንመኛለን። ሐሳብ አስተያየት ካላችሁ መስጠት ትችላላችሁ። አሁን ደግሞ ወደ ውጭ ጉዳይ እንላለን።